ደፈረ ጉልበት ያለው ሁሉ ሚንበረከክለት አጋንለስ ሚንገፈቀን ሁሉ እሱ የዘጋውን የሚከፍትለ የከፈተውን ይዘጋይል በሰማይ በምድር የሌለባቻ ንጉሠ ነገሥት ኢየሱስ ብቻ ፊቱ እንደተሃ የሚያበራን ከበረደይል ጠቱ ነጭ ነው አይኖቹ እንደሳ ነበልባል ናቸው እንደ ብዙዎች ድምፁ አስፈሪ ነው ዮሐንስ አለ በክብር ቢያየው ፊቱ ወደኩኝ እንደ ሞተ ሰው እንዲህ ነው ንጉሥ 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 ጩኸት ለንጉሥ ጩኸት ለንጉሥ ጩኸት ለንጉሥ እልልታ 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 ንጉሥ መባል የተገባው ዝግመትም የፈታው ለሌላም ብያው ክብሩን ሞትና ትንሣኤውን መባል ያለበት ሟንበሳ ሞትን ድል አድርጎ ለተነሳ ሰማይ ያረገ በደመና ዳግም ይመጣል እንደገና ይሄ ነው ንጉሥ እንዲህ ነው ንጉሥ እንዲህ ነው ንጉሥ እንዲህ ነው ንጉሥ ያለው የቀረው ዘመንን ድል በነሳው ኢየሱስ
አንተን ስላገኘው ከእንግዲህ ወቴ ለአንተ ስለዚህ እስኪ እንጅሩ ካን ሲፈካቱ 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 ድገሙና በሉት እስኪ የለህም ተወዳዳሪ የለህም ተወዳዳሪ የለህም ተወዳዳሪ የለህም ተወዳዳሪ የለህም ተወዳዳሪ የለህም አላውቅም ሞቴ ተነሳ አላውቅም ሞቴ ተነሳ ጌታዬ ብቻ አንበሳ አላውቅም ሞቴ ተነሳ አላውቅም ሞቴ ተነሳ ጌታዬ ብቻ አንበሳ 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 እንጅሩ ካን ሲፈካቱ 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 እንጅሩ እንጅሩ ካን ሲፈካቱ እንጅሩ ካን ሲፈካቱ እንጅሩ ካን ሲፈካቱ እንጅሩ ካን ሲፈካቱ እንጅሩ ለጌታ ለኢየሱስ ጆድን ዛዩን ይዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ ጋጣሚ ጥሬና ቀርባለሁ። እግዚአብሔር ይባርካችሁ ጸጋ ይብዛላችሁ።